ሰላም የቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ከ2012 ወደ 2013 በሰላም በጤና አሸጋገራችሁ። እግዚአብሔር ይመስገን ለዚህ ስላደረሰን። ዛሬ ደግሞ ያው የእርጎ አረጋግ ባለውበት አካባቢ እንዴት እንደሚረጋ ለማሳየት ፈልጌ ነው። ለአዲስ ዓመት ያው እርጎውን መጨረሻ ላይ እንደዚህ ነው የምናገኘው። እንደምታዩት ይሄ ከዶሮ ወጥ ጋር አቅርቤ ነው። ይሄን ይመስላል። የበዓል ነው። ይሄን ይመስላል መጨረሻ ላይ የሚታየው እርጎ ያው እንደምታዩት ይሄን ይመስላል። አሁን ወደ አሰራሩ እንሄዳለን ማለት ነው። እንግዲህ አንድ ጋሎን ወተት 2% ሪዱስድ ፋት ነው ያዘጋጀሁት። እናንተ የፈለጋችሁትን ወተት ያገኛችሁት መዘጋጀት ትችላላችሁ። አንድ ጋሎን ወተት ያው ወደ ብረት ድስት የገለበጥኩ ነው። ምድጃ ላይ አጥጃለሁ ኦሬዲ። ይሄን በደንብ ማፍላት ይኖርብኛል ማለት ነው። አሁን አፈላለሁ፣ ወተቴን አፈላለሁ። ያው እንደምታዩት እየፈላ ነው ያለ። ጊዜ እንዳይቂጡ እንዳይልብኝ እንዳይዝብኝ ጊዜ ሰጥቼ ነው ማፈለው። እናንተ በምትሰጡት የሳት መጠን ተጠንቅቃችሁ ታፈሉታላችሁ። እንዳይገነፍልባችሁም እንደናንተ እንደራሳችሁ እንደምድጃችሁ በስርዓት በደንብ ታፈሉታላችሁ ማለት ነው። ይሄው እንደምታዩት በዚህ መልኩ አፍልቼዋለሁ። ወተቴ ከፈላ በኋላ እሳቴን አጥፍቼ በደንብ አቀዘቅዛለሁ። አሁን ወተት እየቀዘቀዘ ነው። እሳቴን አጥፍቻለሁ። በምታዩት የወተት መጠጫ አንድ እጨምራለሁ ማለት ነው። በተርሚልኬን ለአንድ ጋሎን ወተት በዚህ በምታዩት የወተት መጠጫ አንድ እጨምራለሁ። ለአንዱ ጋሎን ወተት አንድ ብርጭቆ በተርሚልክ በቂው ነው። አሁን በደንብ እንዲበርድልኝ ወደ አዘጋጀሁት የእርጎ ማርጊያ እቃ ወተቴን የፈላውን ወተት እጨምራለሁ ማለት ነው። ተከታተሉኝ፣ አብረን እናየዋለን። ከነገራችን ላይ እናንተ በአንድ እቃ ማድረግ ትችላላችሁ። እኔ በሁለት እቃ ነው ላደርግ የፈለኩት። ይሄው ይሄን ይመስላል አንዱ ጋሎን ወተቴ። በተርሚልኩ ሪዱስድ ፋት ካልቸርድ በተርሚልክ ነው የሚል ስትገዙ ማለት ነው። አሁን በተርሚልኬን አቅርብ ያለው አሁን ይሄን የምታዩትን በተርሚልክ ከፈልቶ ከቀዘቀዘው ወተት እጨምራለሁ ማለት ነው። ከሁለቱም እቃ ላይ ይሄን በተርሚልክ እጨምራለሁ። ያው እንደምታዩት ነው። አሁን ይሄን እንደምታዩኝ በሁለቱን በደንብ አገናኛለሁ ማለት ነው። የትንሹን እቃና የትልቁን እቃ በደንብ አርጌ በተርሚልኩን በኩል መልኩ አገናኘዋለሁ። የዛሬው ስራችን አጭርና ቀላል ስራ ነው። እንኳን አደረሳችሁ ለማለት ያክል ነው ቤተሰቦች። ከዚህ በኋላ ልክ ሁለቱንም በደንብ ክዳን ካላችሁ እናንተ በክዳናችሁ፣ ካለዛ ደግሞ ያው በምታገኙት የክዳን አይነት እኔ አሁን በፕላስቲክ በደንብ አርጌ አሽጌዋለሁ። ይሄን አሽጌ ለ8 ሰዓት ያክል ውጭ አስቀምጠዋለሁ። ውጭ አስቀምጬ ከረጋልኝ በኋላ ቼክ አድርጌ ፍሪጅ አስገባዋለሁ ማለት ነው።
እንደምታዩት ነው። በደንብ አድርጌ ያሸገውን ውጭ አስቀምጬ ከ8 ሰዓት በኋላ እንገናኛለን ማለት ነው። ለምግብ ሬዲ ሲሆን ፍሪጅ ውስጥ እናስቀምጣለን ማለት ነው። የመጨረሻውን ውጤት መጀመሪያ ስላያችሁት እንግዲህ በጣም አመሰግናለሁ ስለተከታተላችሁኝ እስካሁን ለነበረን ጊዜ። ይኸው የምታዩት ነው። ከፍቼ ለመጀመሪያ ጊዜ ያየሁት ነው። እንግዲህ ላይክ፣ ኮሜንት፣ ሼር ማድረጋችሁ እንዳትረሱ። ሰላም ሁኑልኝ። በድጋሜ መልካም በዓል ይሆንልን እያልኩኝ የዛሬውን ስራችን በዚህ መልኩ እንጨርሳለን። በጣም ወዳችኋለሁ፣ አከብራችኋለሁ። ውድ የቻናሌ ቤተሰቦች ሰላም ሁኑልኝ። መልካም አዲስ አመት እመኛለሁ። ባይ